ይኸውልህ ፍልስፍና ነው ማንንም ሰው ፍልስፍና አይጠየቅም አት ይሁት ሁለት መንገድ አለ አንተ ወደ ቀኝ ሂድ አንዱ ወደ ግራ ምርጫ ነው I'm going to go to the house. እንዴ ናችሁ ልጆቹ ተኙ? ወይ እነሱማ ቆዩኮ አጣጥበይ ራሳቸውን አብልቼ አስተኛቸው። ምን ነው መሸ በሰላም ነው? በሰላም ነው። ምን በሰላም ነው? በሰላም አይደለም እንጂ እንትን የሀብትሽ እኮ አጎቱ አረፉና እሱ ደብረዘይት አድርሽው ልመጣ እየሄድን። ኧረ ባክ ምን ነው ታመው ነበር? አይ አይ አልታመሙም አደጋ መኪና አለኩ አለሱ መኪና ነው የሚለው ወይ በእናት እንዴት ያሳዝናል ሀብትሽ እንዴት ነው ይሁን እሺ እግዚአብሔር ያጽና ሀብትሽ ምንድነው በእናትም ሰማው እግዚአብሔር ያጽናሽ አሜን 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 ወይ እንዴት ያሳዝናል በእናት አባቴ ምን በጣም አዝኗል አባቴ ታቀለ ያው ነገ ልጆቹ መቆራብ አለባቸው እኔ ደግሞ መቅደስ መግባት አልችልም ወለ ሱማ ደርሳለሁ አረ ባክ አድርሽው በማለዳ መጣለሁ ደሞ ተረጋጋ ቀስ ብለን ዳሽ እሺ ራስ ደሞ ብሉ እሱን ምን ነገር አቀምሳው እሺ እኔና ምን በላለን በቃ እሺ ስገቡ ደውልልኝ እሺ እሺ ቻው በቃ ደና ደሪና አጎት ሞቶ ተገለፈጣል ቼ እንዴኮ በጣም ምን ትነግና አንተ ፈጀውኩ ቢሰውጭ ፈጀውኩ ማንቀረው አዛዘንከኛ አጎትን አትወደውም ግደልልኛል ግን ግደል ትልቁ ኳሊቲ መጨረስ ብዙ ማልፈልጋቸው ሰዎች አሉ ይኸውልህ ላንቺ ነው Yeah.
لماذا تقف من كاتب ماتشو؟ سلمان ميلم
ጧፉን አይደለም ይሄን ብር መንካታችሁ በዚህ ብር ጧፍ ግዙና አስገቡ ኑ ንጹህ እናንተ ናችሁ ይቅርበላችሁ ብር ጸሎቴ ቢሆን ለወረ ከኝኔን ከሰማይ በደል ጥፋቴንም ሳታይ ቀባይን ጠርተኝ ከዱር ሰጠኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነ ባርከኝ በጅ በረከት መሻቴን ብቻ ስላየ ደካማ ልጅን ጎበኘ ቃቴ መቼ ሆነና ያቆመ ይላንተ ምስጋና አንኳኩ ስላልክ አንኳኳው ጠይቁ ስላልክ ጠየቅኩ ከፍተህ አልበርህ ለኔ ትምኩ